ሰራም ቤት አይሰራም ከሰራ ሙሉ አይገባም የሚባል ምሳሌ አለ አይደል? ወጂጂ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ተከታታዮች እንግዲህ ዛሬም በሌላ ቪዲዮ ብቅ ብያለሁ። የዛሬ ደሞ ቪዲዮ ይችላል መጣው ትንሽ ያስቀል ያስገርማል። የዛሬ ቪዲዮችን እንግዲህ ወነት ነው እኮ አንዳንድ ባግራች ሰከራም ቤት አይሰራም ከሰራ ሙሉ አይገባም የሚባል ምሳሌ አለ አይደል? እና አንዳንዱ ይጣጣና በቃ ቀጥ ብሎ መሄድ እስከሚሉ ራሱ ይጣጣ። ስለዚህ መጣጥ ያዋረዳል እንዴ መጣጥ እንዴ ነው የሚያዋረደውና ለሌላው ትምርት እንዲሆነው ማለት ነው። እና አንዱ ነው ያው ሀገራችን ላይ እንግዲህ ጣጥቶ ወደ ቤቱ ሲሄድ በግዴታ እንግዲህ ሴት ለመልከፍ ይሞክራል ማለት ነው። ሴት ይወር ማረዝም ብለይ ዳንተ ራስ በግረ ባንድ ግረ መቆማችልም ራስ ወደ ቤት ብትገባና ብትኝሽ አራተው እናም ሊነካካ ሲሞክ ጣጣ ታረጋውና ትጥለዋለሽ ማለት ነው። እና ለማንኛውም እስኪ አብረን ቪዲዮውን አይተን ተመልክተን እንምጣ ትንሽ ላስቃችሁ ትንሽ እስኪ ታጋ ይደርሳል ትቀልሰሩ ክላዮ እየቀረብሱት እንግዲህ ቪዲዮ እንዳያችሁት ነው። ቆሻሻ ውስጥ ውሃ ውስጥ ምናምን እየገባ ቢነሳ ረተው ቢመከርም ቢያለ እና እንዲህ ነው። አሁን ደግሞ ማሳየችው የሚቀጥለው ቪዲዮ ደግሞ ሁለት ሶማሌዎች ናቸው። በጣም በቃ አንደኛው በጣም መጣላት ፈልጋ ምናምን እንደውም እኔ አንቺን በቃ ዘርሻለሁ ምናምን ዘራፍ ትላታለች አንቺ እኔ ምናምን ትላታለች። አዎ እንደውም ኦንላይን እናርገውትንና ሞባይሉን አስቀምጣ ምናምን ፌስቡክ ላይቭ ገብታ ይንከሻከሻሉ። የነዚህ ማሪፍ ነው ተመልክተን እንምጣ። Come on.
እንግዲህ እንዲህ ነበር የሁለት ሶማሌዎች መጨረሻው አይታችሁታል። ሞባይሏ ምናምን ሌሎቹ ነጫጩ አንስተው ይስቁበት፣ ነጮቹ ቁመው ይስቃሉ፣ እነሱ ይጣሉ ይስቃሉ ማለት ነው። አይ እነዚህ አፍሪካኖች እያሉ እና እነዚህም ሁለት ወንዶች ናቸው። እንግዲህ ሁለት አፍሪካን ወንዶች እንዴት እንደሚጣሉ እንዲህ ይዘውና እንዲህ ይጓተታሉ እንጂ ምናምን አይጣሉ። የእነዚህ ይመቻል፣ የእነዚህንም አይተን እንምጣ። What the god? Shit. Captain. What did he? What did he go? Poro. What did he go? Bajo so. What did he? To go pato. Habibi, lezari ijellachu yemetawu video ihen imeselal. Video on kewedderachut like maraga atirsu. Like argu inji like ayaskefilim. Video itayal. Gin like tinish nawna. ላይክ ማረጋችሁ ኮድራችሁትና ደስ ካላችሁ ወደ ሌላውም ሼር ማረግ አትርሱላችኋለሁ። በሚቀጥለው እስከምንገናኝ ሰላም ጤና ፍቅር እመኝላችኋለሁ። እኔ ሙባረክ ፒስ ሰላም አለይኩም።